ችግር ነው። ታዛቢ ናቸው። እሺ ወጣ ሸባ ሰፋ ሴና ያውላችሁ ያውላችሁ አሁን ትላልቅ አባቶችና ዑለማዎች ለክብር እንግድነት ለመክፈቻ የተጠራችሁ አላችሁ ነው እየተባላችሁ ያላችሁ። ሌሎች ደግሞ ጠቅላላ ጉባኤ የተባሉ ናቸው። የየክልሉ ሶስት ሰው እንዲሁም ከዑለማ 26 ሰው ማለት ነው። ስለዚህ በእንግድነት እዚህ የተገኙት ውስን ናቸው እና የጠቅላላ ጉባኤ የየክልሉ ሶስት ሰው እና ከ26ቱ ዑለማ እና 7ቱ ቦርድ የሆነው ነው እና ሁላችሁም ደግመን ሁለቱንም ሰነዶች የዑለማ ሰነድ እና በቃችን እንስማ። አስልካና የምትሉ እጃችሁ አስሞ አላሁ አክበር ተጠቅላላ። እሺ መልሱ። የማታጸድቁ ካላችሁ ይደገም። ኡስታዝ ይደገም። የማታጸድቁ አባላት ጠቅላላ ጉባኤ ካላችሁ እጃችሁ አሳዩ። የላችሁም? እሺ ድምፅ ታቅቦ ካለ ድምፅ ታቅቦ ቆጠራው ይደረግልን። እሺ ቆጠራው ይደረግልን እየተባለ ነው እና እስኪ አጽድቅና እንግዲህ የበፊቱ ከ26ቱ ወይም ከ33ቱ አሁን እዚህ የተገኙ 20 ሰዎች ይኸው ስማቸው እዚህ ተመዝግቦ ይገኛል። እናንተ የክልሉ ሶስት ሰዎች የመጣችሁን እዚህ ላይ ትሆናላችሁ። በሙሉ ድምፅ ሁለቱንም ሰነዶች አጽድቀናል ማለት ነው። እንግዳ እያሉ ነው። እንግዳ ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚያዝያ 29 እና 23 የቀረበ 9 ኮሚቴዎች 11 ወር ደግሞ ከውጭ ሀገር ሆነ ከሀገር ውስጥ እውቀት ያላቸው ሰዎች ሰብስቦ አዳብሮ አብስሎ ለኢትዮጵያ እስልምና ጉዳዮች ለወደፊት እንደ ህገ መጅልስ ያገለግላል ብሎ ያሉት በየቤታችሁ የሚገኝና 2 ዓመት ሙሉ ስታጠኑ የነበረ አዲስ አይደለም። 2 ዓመት ሙሉ ሁለቱንም ሰነዶች ስታጠኑ የነበረ 2ቱ ሰነድ ነው አሁን እንግዲህ ያሰጠነው። ስለዚህ እስኪ ይደገምልን እየተባለ ስለሆነ አጽድቀናል፣ እናውቃለን፣ አጥንተናል የምትሉት እጃችሁን አንዴ አይደለም። ከዚህ ጋር አብረው የሌላ ሰነድ ግን ከነ ማሳሰቢያው ትክክል ነው። ተሻሽሎም ቀረባ ስለሆነ ከነ ማሻሻያው አጽድቀናል የምትሉ እጃችሁን አንዴ። አላሁ አክበር አላሁ አክበር። መልሱት። አናጸድቅም ይመርመር ይቆይ የምትሉት እጃችን አንድ ያሳዩ። አናጸድቅም የምትሉ የለም። ድምፅ ታቅቦ ድምፅ ታቅቦ የለም። በሙሉ ዝም ድምፅ ሰነዶቹ ሁለቱም ሰነዶች ጸድቀዋልና ሁላችንም ፈርመን ቀጣዩን አጀንዳ ኢንሻአላህ ነገ እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። አላሁ አክበር።
ፈርሙ ፈርሙ ሳትፈርሙ እንዳትወጡ። ስድስቱ ብቻ አይደለም። አዎ አዎ ከደለ ወጭን ተዋል ያፈረማችሁ ወደዚህ እኮ 26 ቶች ያፈረማችሁ 26 26 ለነዛ አልተገኙም ማለት ነው። እሺ ወጣችሁን ያዙና مرحبا